በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕዝቤ ሆይ ሂድ ወደ ቤትህ ግባ፣ በርህን ከኋላህ ዝጋ፣ ቁጣው እስኪያልፍ ድረስ ለጥቂት ቀን ተሸሸግ። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20። መደበኛ የትምህርትና የምክር አገልግሎት መርሃ ግብር በኢንተርኔት ዘወትር ረቡዕና አርብ ከ20 ሰዓት እስከ 21 ሰዓት። በመርሃ ግብሩ ትምህርቶች፣ ለጥያቄዎቻችሁ መልሶች፣ ልዩ ልዩ ንባባትና ዝማሪዎች በሊቃውንተ ቤተ ክርስቲያንና ዘማሪያን ይቀርባሉ። በተጨማሪም ዘወትር ማክሰኞና ቅዳሜ ከ18 ሰዓት እስከ 19 ሰዓት ለሕፃናትና ወጣቶች ልዩ ልዩ ትምህርታዊ ዝግጅቶች በቀጥታ ይቀርባሉ። ሁላችሁም በተጠቀሱት ዕለታትና ሰዓታት በሀገረ ስብከቱ የሚዲያ አገልግሎት ክፍል የዩቲዩብና የፌስቡክ አድራሻ እየገባችሁ ተማሩ። ልብ ይበሉ፣ ለነፍሶ ስንቅን የሚሰንቁበትን ይህንን መርሃ ግብር ሰብስክራይብ አድርገው መንፈሳዊ ሕይወቶን የሚገነቡባቸውን እነዚህን መርሃ ግብራት ለመከታተል ሰብስክራይብ ማድረጎን አይርሱ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ያልተመለከተን ምሕረቱን ከኛ ያላራቀ በአርባና በሰማንያ ቀን አባ አባት ሆይ ብለን የምንጠራበትን የልጅነት መንፈስ የሰጠን የልጅነት ጸጋን ያደለን በቀራንዮ አደባባይ በጠላታችን ራስ ላይ ቆሞ ነፃነታችን የሰበከልን ሰላማችን የመለሰልን በፈሰሰው ክቡር ደሙ ሁላችንም ከኃጢአታችን ባነጻን እስከ ሞት ድረስ በወደደን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም፣ ይህንን የእግዚአብሔር ድምፅ የምትሰሙ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ቅዱሳን አባቶቻችን የሙሴ ጽላት፣ የአሮን በትር፣ የኢያሱ ጸምር፣ የአዳም ተስፋ እያሉ በተለያየ ህብርና ምሳል የሚያመሰግኗት ሰዓሊተ ምሕረት አቁራሪተ መዓት የሆነችው አማናዊ መና ኢየሱስ ክርስቶስን ያስገኘችልን የእናታችን የቅድስት ድንግል ማርያም አማላጅነት አይለየን። እንደ ቅዱሳን መላእክቱ ሁሉ በምድር ላይ ሆነው ዓለሙን ንቀው ከሰው ተለይተው ድምፀ አራዊትን ታግሰው
የቀኑን ሐሩር የሌሊቱን ቁርችለው በበረሃ በገዳም ያለ ረፍት እግዚአብሔርን የሚያመሰግኑት ቅዱሳን አባቶቻችንና አንገታቸውን ለሰይፍ ደረታቸውን ለጦር የሰጡ ቅዱሳን የቅዱሳን ሰማዕታት በረከትና አማላጅነት አይለየን። እግዚአብሔር መንፈስ ቅዱስ በአባቶቻችን በነቢያት አንደበት በአባቶቻችን በሐዋርያት አንደበት ዛሬም በቤተ ክርስቲያን ሊቃውንትና በመምህራን አንደበት የሚናገረው የሚመክረን የሚገስጸን የሚያስተምረን የመጽናናት መንፈስን በእያንዳንዳችን ላይ የሚያሳድረው እግዚአብሔር መንፈስ ቅዱስ በእኔ በደካማው አገልጋዩ ቃሉን እንዲናገር ቅዱስ ፈቃዱ ይሁን። ደግሞ በእያላችሁበት ሆናችሁ የእግዚአብሔርን ቃል የምትሰሙት ሁላችሁም ደግሞ አይነ ልቡናችሁን እግዚአብሔር መንፈስ ቅዱስ ያብራላችሁ። የሰማችሁትን የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ። በሰማችሁት ቃል እንድትኖሩበት እንድትጠቀሙበት አምላካችን እግዚአብሔር አይነ ልቡናችሁን ያብራላችሁ። ዛሬ በዓለማችን ላይ ሰዎችን ካስጨነቀው ቸነፈር መቅሰፍት እግዚአብሔር በቸርነቱ ይጠብቃችሁ። ይህንን የመከራ ይህንን የሐዘን ጊዜ አሳልፎ እድሜ ለንስሐ ዘመን ለፍስሐ ያድላችሁ። እግዚአብሔር መንፈስ ቅዱስ እንደገለጸልን በዚህ ሰዓት የምንነጋገርበት የትምህርታችን ርዕስ ንስሐ ግቡ የሚል ነው። ቃሉን የምናገኘው በቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 2 ላይ ነው። እንዲህ ይላል፣ ንስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና የበደላችሁትን ክሳችሁ ወደ እግዚአብሔር ቅረቡ፣ ከኃጢአታችሁ ተመለሱ የሚል የአዋጅ ጥሪ ነው፣ የአዋጅ ቃል ነው። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ክብርና ምስጋና ይግባው። ይህን ቃል ቅዱሳን አባቶቻችን ወንጌላውያን በቅደም ተከተል ሁሉም ጽፈውታል። ቃሉን በመጀመሪያ የሰበከው የተናገረው ያስተማረው መጥምቀ መለኮት ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ገና በእናቱ ማኅፀን ሳለ በመንፈስ ቅዱስ የተቃኘ እግዚአብሔርን ለማገልገል ተለይቶ በናዝራዊነት በምድረ በዳ ያደገ ኃጢአተኞችን ስለ ኃጢአታቸው ሳይፈራና ሳያፍር የወቀሰ ሰውን በሰውነቱ ብቻ የተመለከተ የገሰጸ ታላቅ የቤተ ክርስቲያን አባት ነው። እንደ ተራራ ከፍ ያለውን በትዕቢት ሆኖ የፈጠረውን አምላክ የረሳውን በሕግና በስርዓት የማይመረውን የሰውን ልቡና በትምህርቱ የናደ በክፋት በተንኮል በረቀቀ የኃጢአት ወጥመድ ውስጥ የወደቀውን የሰውን ልቡና በእግዚአብሔር ቃል በጽድቅና በእውነት የመላ የተጣመመውን የሰው ሕይወት በማዘጋጀት ለእግዚአብሔር መንግስት እንዲስተካከል ያደረገ
ታላቅ አባት ነው ይሄንን ቃል የተናገረው። ደግሞም እስራኤላውያንን ለእግዚአብሔር መንግስት ያዘጋጀ የንስሐ ጥምቀት ያጠመቀ በመጨረሻም እግዚአብሔር ፈቅዶለት መድኃኒታችን ኢየሱስ ክርስቶስን በዮርዳኖስ ወንዝ ያጠመቀ ታላቅ አባት ነው። በዚህ በንስሐ ጥምቀቱ ጊዜ ፈሪሳውያን ሰዱቃውያን ከሚጠመቁት ሌሎች ነገደ እስራኤል ጋር ተሰልፈው በማየቱ የሚሰሩትን ግፍ የሚሰሩትን ኃጢአት ስለሚያውቅ እግዚአብሔር በመንፈስ ቅዱስ ስለገለጸለት እነሱን የገሰጸበት የትምህርት ክፍል ነው። እናንተ የእፍኝት ልጆች ከሚመጣባችሁ መቅሰፍት ትድኑ ዘንድ ማን ነገራችሁ? እንግዲያውስ መጠመቅ ብቻ ሳይሆን የንስሐ ፍሬ አፍሩ፣ በንስሐ ተመለሱ፣ የአብርሃም ልጆች ነን በማለት ዘር በመቁጠር የእግዚአብሔር መንግስት አይወረስም። እናንተ የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ። ነገር ግን የአብርሃም ልጆች አይደላችሁም። ለአብርሃምስ ከነዚህ ከድንጋዮች ልጆች እግዚአብሔር ያስነሳለታል ብሎ የገሰጸበት ያስተማረበት ኃይለ ቃል ነው የትምህርታችን ርዕስ ወገኖች። ዛሬ ሁላችንም በእያለንበት ንስሐ የገባንበት በር ዘግተን ወደ እግዚአብሔር ያነባንበት የንስሐ ዘመን ነው። ይሄ ንስሐ ዘመን ከነበደላችን ከነኃጢአታችን እግዚአብሔርን ባሳዘነው ማንነታችን ብናነባ ንስሐ ብንገባ እግዚአብሔር ንስሐችን አይቀበልም። እግዚአብሔር ሁለንተናችን አጥርቶ የሚያይ አምላክ ነው። ስለዚህ ንስሐ ስንገባ ነቢዩ ኢሳይያስ በምዕራፍ 1 ከቁጥር 1 እስከ መጨረሻው ባለው ክፍል እንዳስተማረን እግዚአብሔር አምላካችን የእውነት አምላክ ነው፣ የጽድቅ አምላክ ነው። መጀመሪያ ኑና እንዋቀስ ይላል። ማን ነው ከእግዚአብሔር ጋር በዚህ ሰዓት የሚዋቀስ? ምን አቅም አለን? ምን ጉልበት አለን? ምን ህይወት አለን? እግዚአብሔር ግን ቸርነቱ የበዛ ስለሆነ ከቸርነቱ ብዛት የተነሳ የትናንትናውን ሌሊት የትናንትናውን ጨለማ አሳልፎ ለብርሃን አድርሶናል። ዛሬን ደግሞ አሳልፎ ለነገ ያበቃናል። እግዚአብሔር ቸር ስለሆነ ነው እንጂ እኛ መኖር ስላለብን የጽድቅ ሰዎች ስለሆነ አይደለም። አሁንም እግዚአብሔር እኛ እንድንመለስ ወደ ጽድቅ እንድንገባ ወደ በህይወት ለዘላለም ከሱ ጋር እንድንኖር የሚፈልግ አባት ስለሆነ ኑና እንዋቀስ ይላል። ኃጢአታችሁ እንዳለላ ብትሆን እንዳመዳይ ትነጻለች። ኃጢአታችሁ እንዳለላ ብትሆን እንደባዘቶ ትጠራለች። እግዚአብሔር ኃጢአታችን የሚያጠፋ የሚያስወግድ ከኃጢአት የሚያነጻ አምላክ ነው። ነገር ግን እኔ የምላችሁን ከሰማችሁ በሕግና በስርዓት ከኖራችሁ የምድርን በረከት ትበላላችሁ፣ እምቢ ካላችሁ ግን ሰይፍ ይበላችኋል የሚል ኃይለ ቃል እናገኛለን። ከነበደላችን ሁነን መስዋዕት ብናቀርብ፣ ምህላ ብናውጅ፣ 24 ሰዓት ተንበርክከን ብናለቅስ ከእግዚአብሔር ፊት አይደርስም። እግዚአብሔር በቃል አይሸነገልም። እግዚአብሔር አይታለልም። እግዚአብሔር ከኛ የሚፈልገው የተሰበረ ልብ ነው፣ የተሰበረ ማንነት ነው። ስለዚህ በዚህ ጊዜ ንስሐ ያስፈልገናል። ቤተ ክርስቲያናችን ንስሐ አውጃለች። ዓለማችን ሳይፈልግ በግድ የንስሐ ዘመን አውጇል።
በእግዚአብሔር አይ ምድሪቱ ሰላም አታለች፣ ዓለማችን ሰላም አታለች። ወገኖቼ በምን አይነት ዓለም በምን አይነት ዘመን እንዳለን እንመልከት። ቀደም ያሉ የጥፋት ሰዎች ሰባ ሰዶም ሰባ ትካት ወደ ጠፉበት ኃጢአት ተመልሰናል። ዛሬ በኖህ ዘመን እንደነበረው ነው የሆነ ያለው። በኖህ ዘመን እንብላ እንጠጣ እያሉ ዳንኪራ ሲመቱ 24 ሰዓት ሲዘፍኑ እግዚአብሔርን ረስተው በኃጢአትና በዝሙት ባህር ውስጥ ሲወድቁ እግዚአብሔር ቸር ስለሆነ ወደ ኋላ ጠፋቸው። ኖህ እንዲመክራቸው እንዲገስጻቸው ኖህን ወደ ኃጢአተኞች ልኮታል። ኃጢአታችሁን ተመልክቻለሁ፣ ንስሐ ግቡ፣ ከሚመጣው መቅሰፍት እንድትድኑ መርከብ ስሩ። እግዚአብሔር ሳይመክር እግዚአብሔር ሳይገስጽ አይቀጣም። ዛሬ ሁላችን የምናየው ሰዎች እንደ ቅጠል እየረገፉ በመንደራችን፣ በሰፈራችን፣ በምንኖርበት ዓለም፣ በሀገራችን ሁሉም በፍርሃት ውስጥ ሆኖ ድምፁን አጥፍቶ ነው ያለው። ወጥቶ መግባት ብርቅ የሆነበት ዘመን ላይ ነው ያለ ነው። ለምን? ኃጢአታችን ስለበዛ፣ እግዚአብሔር ስላዘነ። ለኖህ እንደተናገረው ሰውን በመፍጠር የተጸጸትኩ ነው ያለው እግዚአብሔር። ሰው ኃጢአተኛ ነው። ሰው በሰውነቱ ለኃጢአት ቅርብ ነው። አታድርግ የተባለውን የሚያደርግ፣ አድርግ የተባለውን የማያይ የኃጢአት ባሪያ ነው። ኃጢአት ደግሞ ሰው የኃጢአት ተገዥ ከሆነ የኃጢአት ደመወዝ ሞት ነው። ስለዚህ ካለብን የመቅሰፍት ሕይወት ለመዳን እንደ ኖህ በእውነትና በጽድቅ መጓዝ ያስፈልገናል። የሰዶም ሰዎች የጠፉት በኃጢአታቸው ነው። ሰባ ሰዶም የጠፉበት ኃጢአት ዛሬ በሁሉም ዓለም ሕጋዊ ሰውነት ተሰጥቶት ሕጋዊ እውቅና አግኝቶ እግዚአብሔር ከፈቀደው ሕግና ስርዓት ውጭ ወንድ ወንድን እንዲያገባ፣ ሴቶች ከሴት ጋር ለራሳቸው ፍላጎት ለስጋቸው ፈቃድ እንዲገዙ የሆነበት ዘመን ላይ ነው ያለ ነው። በዚህ ዘመን ሁላችንም ማንባት አለብን። እግዚአብሔር ስለ አንድ ሰው የሚሰማ የሚጸጸት ይቅር የሚል አምላክ ነው። ዛሬም እግዚአብሔር ይቅር ሊለን በቸርነቱ ሊጎበኘን በየበራችን እያንኳኳ ነው ያለው። ስለዚህ ምን ማድረግ አለብን? ንስሐ መግባት አለብን። ንስሐ ምንድን ነው? ንስሐ ተጸጸተ ከሚለው ከግዕዝ ግስ የተወሰደ ኃይለ ቃል ነው። ንስሐ ማለት መጸጸት ማለት ነው። ንስሐ ማለት መመለስ ማለት ነው። ንስሐ ማለት የነበረንን ያለንበትን የኃጢአት ስራ ትተን ወደ ጽድቅ ስራ መመለስ ማለት ነው። ስለዚህ እግዚአብሔርን ደስ ወደሚያሰኝ ሕይወት እኛም ደግሞ በምድር ያለውን በረከት አግኝተን እግዚአብሔርን ደስ አሰኝተን ወደማያልፈው ዘላለማዊ ሕይወት እንደ ቅዱሳን አባቶቻችን በክብር በተድላ በደስታ እንድንኖር ንስሐ መግባት ያስፈልገናል። ንስሐ መጸጸት ነው። ንስሐ ወደ እግዚአብሔር የምንቀርብበት ብቸኛ መንገድ ነው። ንስሐ ትሬሲዮ ለዘአበሰ ከመዘያበሰ ወለዘማኒ ከመድንግል። ወገኖቼ ኃጢአት ስለሰራን የኃጢአታችን ብዛት የኃጢአታችን ክብደት እያየን ከእግዚአብሔር አንራቅ። እግዚአብሔር ኃጢአታችን እንጂ የሚጠላ ኃጢአት የሰራ ነውን እኛን አይደለም። በእግዚአብሔር ፊት ጻድቅ የለም። ሁሉም ኃጢአት ሰርተዋል። ኃጢአተኞች የነበሩ ወደ ቅድስና ማማ ወደ ቅድስና ከፍታ ወጥተዋል። እግዚአብሔርን ያሳዘኑ ክርስቲያኖችን
ያሳደዱ ከነበሩት ውስጥ አንዱ ብርሃን ዓለም ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ክርስቲያኖችን ያሳድድ ነበር። ቅዱስና ጳውሎስ የሚለውን ስም ከማግኘቱ በፊት ሳውል ተብሎ እየተጠራ ክርስቲያኖችን ወደ ወህኒ ይወረውር ነበር፣ ይደበድብ ነበር። ከሚገሉት ጋር ህብረት ፈጥሮ ይገል ነበር። ቀዳሜ ሰማዕት ቅዱስ እስጢፋኖስ በድንጋይ ተወግሮ ሲሞት ሳውል ከገዳዮች ህብረት ጋር ነበር በቦታው ተገኝቶ ነበር። በመጨረሻም እግዚአብሔር ለአገልግሎት የጠራው ቅዱሳኑን ለማሳደር፣ ለማሰር፣ ለመደብደብ፣ ወደ ወህኒ ለመወርወር በደማስቆ ያሉትን ክርስቲያኖች ለማጥመድ ሲሄድ ነው እግዚአብሔር በመንገዱ ያገኘው። በእውነት እግዚአብሔር እንደ ሳውል ሁላችንም ካለንበት ህይወት ይመልሰን። ጳውሎስ በመንገድ ላይ ሲሄድ እግዚአብሔር በመንገዱ ቆመ። ሳውል ሳውል ለምን ታሳድደኛል የሚል ድምጽ የሰማው ድምጽ ከዚህ በፊት ሰምቶት የማያውቅ ድምጽ ነው። የሚማርክ የአምላክ ድምጽ፣ ጣዕም ያለው የአምላክ ድምጽ። መልስ የለውም ሳውል። ክርስቲያኖችን የሚያባርረው፣ የሚያሳድደው፣ የሚደበድበው ጉልበቱ ሁሉ ጠፋ። ድምፁን እንደሰማ ሳውል ወደቀ። እንደወደቀ አይኖቹን ወደ ምድር አቀርቅሮ ጌታ ሆይ አንተ ማነህ? እንዳደርገውስ የምትፈልገው ምንድን ነው ይላል። ሳውል እግዚአብሔር ከነበረበት ህይወት መለሰው። ከነበረበት የኃጢአት መንገድ አወጣው። ፈቃዱን ጠየቀ። ምን እንዳደርግ ትፈልጋለህ? ወገኖች፣ ዛሬ በሚያስፈራን፣ በሚያስደነግጠን፣ በሚያስጨንቀን ጉዳይ ላይ እግዚአብሔርን እንለምነው። ለህይወታችን ከኛ ይልቅ የሚቀርበው እግዚአብሔር ነው። እንድንወድቅ የሚፈልግ አምላክ አይደለም። ከወደቅንበት የኃጢአት መንገድ፣ ከወደቅንበት የኃጢአት አዘቅት እጃችን ይዞ የሚያነሳ አምላክ ነው። ነገር ግን እንደ ሳውል ምን እንዳደርግ ትወዳለህ? ብዙዎቻችን ሁላችንም በጸሎታችን የምንጠይቀው የራሳችን ፍላጎት እንጂ የእግዚአብሔርን ፈቃድ አይደለም። የእግዚአብሔርን ፈቃድ ከጠየቅን የኃጢአት ተገዦች አንሆንም። ብዙ ቅዱሳን በኃጢአት ወጥመድ ውስጥ ወድቀዋል። ነገር ግን ከወደቁበት በንስሐ ተመልሰዋል። ነቢየ እግዚአብሔር ዳዊትን ማየት ይቻላል። ብዙ ጊዜ በኃጢአት ወድቋል። ራሱ በመዝሙሩ እንዲህ እያለ ይናገራል። ለከ ለባይቲ ተካበስኩ ወኩየኒ በቅድሜ ከገበሩ። በኃጢአት ተጸንሻለሁ፣ በኃጢአት ተወልጃለሁ፣ አንተን ብቻ በድያለሁ ይላል። እግዚአብሔርን ያልበደላለ እንዲህ ወገኖች፣ በአነጋገራችን እግዚአብሔርን በድለነዋል። በህይወታችን እግዚአብሔርን አሳዝነነዋል። በኑሯችን እግዚአብሔርን በድለናል። እግዚአብሔርን ያልበደልንበት ህይወት የለም። ዛሬ ክርስቶሳውያን ክርስቲያኖች ተብለን ከመጠራታችን ውጭ ከዓለማውያን የተለየ ህይወት የለንም። የቀደሙ አባቶቻችን ግን ባለባበሳቸው፣ በአኗኗራቸው፣ በአረማመዳቸው ሰብከዋል። በቃል ብቻ አይደለም የሰበኩት። ዛሬ እኛ ስብከታችን በቃል ነው፣ በህይወት አይደለም። ስለዚህ ንስሐ መግባት ያስፈልገናል። ንስሐ ህይወት ይሰጠናል። ቅዱስ ዮሐንስ መጥምቀ መለኮት መንግስተ ሰማያት ቀርባለችና ንስሐ ግቡ። ይሄ የአዋጅ ቃል በቤተ ክርስቲያናችን በየቀኑ የሚታወጅ አዋጅ ነው። በቅዳሴ ጊዜ የመዳን የምስራች የሆነው ቅዱስ ወንጌል ተይዞ ከተወጣ በኋላ ወንጌሉ ከመነበቡ በፊት
ይሄ አዋጅ ይታወጃል። ይሄ አዋጅ ይነገራል። መንግስተ ሰማያት ቀርባለችና ንስሐ ግቡ። መንግስተ ሰማያት የሚወርሰው ማን ነው? ንስሐ የገባ ከኃጢአቱ የተመለሰ ነው። የእግዚአብሔር ልጅ የሆነ በስሙ የተጠመቀ በስሙ ያመነ እንደ አባቶቹ በህይወት የኖረ በክርስትና ህይወት። ስለዚህ ንስሐ ለሁላችን የሚያስፈልግ መሳሪያ ነው። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ደግሞ ይነሳል። በምን ይነሳል? በንስሐ። ሰው በኃጢአት ቢወድቅ በንስሐ ይነሳል። ሰው በኃጢአት ሰውነቱ ነፍሱ ብትቆሽሽ በንስሐ ይታጠባል። ስለዚህ ብንወድቅ የሚያነሳን፣ ብንጠፋ የሚፈልገን፣ ብንርቅ የሚያቀርበን ቸርና ደግ አባት እግዚአብሔርን በንስሐ ተመልሰን እንድናመልከው ያስፈልጋል። ይሄ ማት ደግሞ ግብፃውያንን በመቅሰፍት ሲመታ በአንድ መንደር በአንድ ሰፈር የሚኖሩትን እስራኤላውያንን ከመቅሰፍት ያዳነ ከሞት የሰወረ እኔ ፈዋሽ እግዚአብሔር ነኝ አይዞ የሚለውን ድምጽ ያሰማ አባታችን እግዚአብሔር በምንኖርበት ቦታ ሁሉ በእያለንበት ሀገር በእያለንበት ቦታ በቅዱስ መንፈሱ ተገኝቶ እንዲፈውሰን እንዲያጽናናን ይህንን የሐዘን ዘመን እንዲያሳልፍልን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር በሕይወት በጤና ይጠብቀን። እድሜ ለንስሐ ዘመን ለንስሐ ያድለን። ወስብሐት ለእግዚአብሔር።